carnivore diet ለሚጀምሩ ሰዎች ድርቀት ወይም ደግሞ የሚያስቀምጥ ነገር ሊኖር እንደሚችል አስቀድሜ ማስጠንቀቂያ ተናግሬ ነበርና አይ ቲንክ ድርቀት የሚያስቸግራችሁ ሰዎች አንዳንድ ኮሜንት ያየው ስለሆነ ለዛ መፍትሄውን ልናገር እና እኔ ጋር ያው እንደተናገርኩት እንደዛ አይነት ችግር ውስጥ አላለፍኩም ግን የካርኒቮር ኮሚኒቲ ባለበት ስለምሳተፍ አንዳንድ ያሉትን ችግሮች እንዴት መፍታት እንደሚቻል ከዛ ኢንፎርሜሽን ስላለኝ እሱን ሼር ላርጋችሁ ካርኒቮር ዳይት ስትጀምሩ መሆን ያለበት ፋት የአኒማል ፋት መጠቀም አለባችሁ የአኒማል ፋት እንደተናገርኩት ልጊዜ ቅቤ ሊሆን ይችላል የእንሰሳቱ የራሱ ከስጋው ጋር ያለ ጮማ ሊሆን ይችላል እንደገና ደግሞ ይሄ ቢፍ ታሎ ወይም ደግሞ ሞራ ብለን የምንጠራው ሊሆን ይችላል ብቻ ቅባት ሊኖር ይገባል ያ ቅባት ይረዳናል ድርቀት እንዳይኖር እንደገና ደግሞ ማግኔዥየም ያ ስጋ በጣም ጥሩ ኳሊቲ ካለው ራሱ ሁሉ ነገር ቫይታሚን ሲው ምንም ከዛ ስለምናገኝ እንደገና ደግሞ ምግባቹ ላይ ኦርጋን እንስሳቱ ኦርጋን ቢኖር ሞር በቂ የሆነ ኒውትሪሽን ከስጋው ጋር ማግኘት ስለምትችሉ እንደዚህ አይነት ድርቀቶች እንዳይመጡ ይረዳል ካልሆነ ግን ማግኔዥየም እንድትወስዱ መክራቸዋለሁ እንደገና ደግሞ ስጋችሁን ስትጠብሱ ጨው ማድረጉን አትርሱ ያም በራሱ ይረዳል በጣም ብዙ ውሃ ጠጡ ስጋችሁን ምትጠብሱ ላይ ምትጠብሱ ስጋ ላይ ደግሞ ጨው አድርጉ bone broth ያጥንት ሾርባ ምትጠጡ ከሆነ ደግሞ እዛ ውስጥም ጨው አድርጉበት እና እነዚህ ፈጥነው ይረዷቸዋል ይሄ ድርቀት ወይም ደግሞ የማስቀመጥ ባህሪ ረጅም ጊዜ የሚቆይ አይደለም በጣም ላጭር ጊዜ ነው ደንግጣችሁ የሆነ ድርቀት ያዘኝ ብላችሁ ደንግጣችሁ አመጋገባችሁን እንዳታቆሙ ቀጥሉበት ይሄ መፍትሄው ነው በተለይ የቅባቱ መጠን እኩል ከስጋው ጋር አመጣጥናችሁ መውሰድ ከጀመራችሁ በፍጹም ጊዜ ማይፈጅም ወዲያው መፍትሄ ታገኛላችሁ ማለት ነው እና ይሄንን ለድርቀት እንድትጠቀሙት ሪኢንፎርሜሽን ልስጣችሁ ብዬ ነው ሌላ ምረዳችሁ ነገር ካለ ኮሜንት ላይ ከታች ተውልኝ ለዛም መፍትሄ እናበጅለታለን እና በርቱ መልካም ነገር ለማግኘት ዋጋ ያስከፍላል ስለዚህ ባለንበት በመከራችን በስቃያችን በህመማችን ከመነቀጥል እንደዚህ ላጭር ጊዜ ያሉትን ህመሞች እየተጋፈጠን መፍትሄ እናርግበት ብዙ ሰው መፍትሄ ያገኘ ነው ኖርማል ዳይት ምታደርጉ ከሆነ ሌላ ካርብ ምናምን ምትበሉ ከሆነ ያው እንጀራ የበላችሁ ኖርማል ላይፋችሁን የኖራችሁ በድርቀት የምትቸገሩ ሰዎች ካላችሁ ግን ኮሜንት ላይ ከስር ተውልኝና ለእናንተ የሚሆን ደግሞ ሌላ ስራ ይጀላችሁ መጣለው ማለት ነው ስለዚህ የዛሬውን ቪዲዮ በካርኒቮር ወይም በኪዶ ዳይት ላይ ላላችሁ ሰዎች ብቻ መሆኑን እንድታውቁ ነው በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩ